የፋሲካ በግ ተጠብሶ በልተዋል ይሄ የተጠብሶ የተበላ የፋሲካ በግ ኦሪትን አሳለፍኳት የከበረ ስጋና ደሜ ለዓለም ሰጠው ሲል ነው ጌታችን ኢየሱስ ክርስቶስ ያሳለፈው ምንድነው ከተባለ የኦሪት የነበረውን የጊደርና የላም የእንስሳ መስዋዕት አሳልፎ የራሱን አማናዊ መለኮት የተዋሃደው ነፍስ የተለየው አማናዊ የሆነው ስጋና ደም የሰጠበት ቀን ነው ዛሬ በየቤተክርስቲያን የሚቆነጠነጡአሉ ቤተክርስቲያንን ያፋጁ በዘር እየከፋፈሉ ቤተክርስቲያንን በሙስና ያጥለቀለቁ እግዚአብሔር ግን ነገ ፍርድ የሚሰጣቸዋል እና ወደዌ ወሃማ ወላጻማ ወድካ ማመከመዩም ያብጻና ያምጻይኩሙ እንደምን አመሻችሁ እንኳን አደረሳችሁ እግዚአብሔር አምላክ ወዱና ፈቅዶ ለሰሙነ ህማማቱ እንዲሁም ለዛሬቱ ለተቀደሰችው አዳምና ልጆቹ ጸጋና ልጅነት ተገፈው ሲኖር ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን በመብል የመጣውን በመብል ሊመልስ በእጽ የመጣውን በእጽ ሊመልስ በሴት የመጣውን በድንግል ሊመልስ መጥቶ ተገልጧልና የተቀደሰው ክቡር የሆነውን የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ለሐዋርያቱ በሐዋርያቱ ወገን ለኛ የሰጠበት ታላቅ ዕለት ነው። ሁለተኛ በቅድስት ቤተክርስቲያን ሥርዓት መሰረት አሁን ያለንበት ምሽት ለየትኛውም ነግህ ምሽት ይቀድማልና የነገዋን የአርባን ብርሃን ዛሬ በምሽት ጀምራናታል። ይህ ሰዓት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በግብረ ሕማማትም እንደተቀመጠው ለሶስቱ ወንድማማቾችና ለሁለቱ እህትማማቾች ማለትም ሁለቱ ሴቶች የተባሉ ማርታና ማርያም ወንድምነት ደረጃ ያሉ ሶስቱ አንደኛው አልአዛር ከሞት የተነሳ ሁለተኛው አባቶቻችን ሊቃውንቱ እንደሚያስተምሩት ሂዱ ብሎ ዮሐንስንና ጴጥሮስን አንድ ማድጋ ያዘ ሰው ታገኛላችሁ ብሎ በላከው መሰረት ማድጋ ተሸክሞ ያዩት ይሄ ስሙ በመጽሐፍ የተጠቀሰለት አባ ጊዮርጊስ ዘጋስጫም በመጽሐፈ ምስጢር በ120ኛው ገጽ ላይ እንዳስቀመጡት ይህ የአልአዛር ሌላኛው ወንድም ስምዖን የተባለው ነው ወይም ያክሮሲና ባል በሶስተኝነት ደረጃ ሊቃውንቱ በምስጢር ሲያስቀምጡት በትርጓሚያት የተቀመጠ ስለሱ ታሪክ ግን ያልተብራራለት ኒቆዲሞስ የሚባል አንድ ደግሞ ሶስተኛ ሰው አለ ጌታችን ኢየሱስ ክርስቶስ እቺ ምሽት የታችኛው ክፍል ባለ 3 ድርብርብ ቤት ነው በለቅሶ ሰዓት አልአዛር በታመመ በኋላ በሞተ ሰዓት በመጽሐፍ ቅዱስም እንደተጻፈ ዮሐንስ ወንጌል ላይ የማርታና የማርያም መንደር በመትሆን በቢታንያ ጌታችን ተገኘ ይላል ይሄን ሊቃውንቱ ሲፈቱት በማርታና በማርያም መንደር ለምን አለ መንደርነቱን አልአዛርን አይወክልም ወይ ከተባለ ይወክላል ግን አባታቸው ለሴቶቹ በቢታንያ ሎንዶቹ ደግሞ አሁን ጌታ የመጣባት ጸሎተ ሐሙስን ባደረገባት ባለ 3 ቆጥ በሆነሽ ድርብርብነት ባላት ቤት ውስጥ ነው የተገኘው። የዛሬ ዕለት ጌታችን ኢየሱስ ክርስቶስ ከ3ቱ ድርብርብ ቤት ውስጥ በአንደኛው ታላቅ ቤተሰብ በሚባሉ በሚስትየው አክሮሲናና በባልየው በስምዖን ቤት እንደተገኘ አባቶቻችን ሊቃውንት ያስተምራሉ። ይሄ በዓል ታላቅ በዓል ነው። እንደ እግዚአብሔር ፈቃድና እንደ እርሱ ቸርነት የትምህርታችን ርዕስ አርገን የምንነሳው ድንግል ማርያም ለምን አታለቅስ? ሁላችሁም ከኔ ጋር በአንድነት በሉ ድንግል ማርያም በሉ ለምን አታለቅስ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ከ10 ሰዓት ጀምሮ የጥምቀቱን የሥጋው ደሙን የኦሪትንም ማለፍ ያበሰረበት ቀን ነው ይሄ። በዛሬው ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ 3 መሰረታዊ ነገሮችን አድርጓል። አንደኛው ኦሪትን ሰርቶ አሳልፏታል። ይሄንንም በምን ይታወቃል ከተባለ
ወደ ስምዖን ቤት ሲገባ ወይም ወደ ሚስትየው ማክሮሲና ቤት ሲገባ ጌታችን ኢየሱስ ክርስቶስ ሶስት ነገር አድርጓል። አንደኛው የፋሲካ በግ ተጠብሶ በልተዋል። ይሄ የተጠብሶ የተበላ የፋሲካ በግ ኦሪትን አሳለፍኳት የከበረ ስጋና ደሜ ለዓለም ሰጠው ሲል ነው። ጌታችን ኢየሱስ ክርስቶስ ያሳለፈው ምንድነው ከተባለ የኦሪት የነበረውን የጊደርና የላም የእንስሳ መስዋዕት አሳልፎ የራሱን አማናዊ መለኮት የተዋሃደው ነፍስ የተለየው አማናዊ ሆኖ ስጋና ደም የሰጠበት ቀን ነው። ይሄን ሲሰጥ ግን ኦሪትን አሳልፏት ነው። ይሄን በምን እናውቃለን ከተባለ የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ቤቴን የንግድ ቤት አደረጋችሁት ብሎ ምንድነው ያደ በትር ይዞ እነዛን በጎችና በሬዎች ላሞችን ማስወጣ ይላል። አባ ጊዮርጊስ ዘጋስጫ ምን አለ በጻፈ ምስጢር ላይ ጌታ ያስወጣው በጎቹንና ጊደሮቹን እንጂ ቤተ መቅደስ ገብቶ ግን ንያተ ቅድሳቱን አላስወጣም አሉ። ጌታ ከበራፍ ላይ መስዋዕቱን ሊቀይረው መስዋዕቱን በራሱ ስጋና ደም ሊተካው መጥቷልና በጎቹንና ጊደሮቹን ውጡ አለ እንጂ ውስጥ ቤተ መቅደስ ገብቶ ታቦቱን አስወጡ አላለም። ንያተ ቅድሳቱንም አስወጡ አላለም። ጥያቄው ወይም ንግግሩ ራሱ ቤቴን የንግድ ቤት አደረጋችሁት ምን ማለት ነው? ቤቴ ያለ ውስጥ ያለውን ከነታቦቱ ከነንያተ ቅድሳቱ ነው። የንግድ ቤት አደረጋችሁት ማለት ደግሞ በራፍ ላይ የምታረጉት ተግባር ምኑን አይወክልም ነው? የተቀደሰው ቤተ መቅደስን አይወክልም ነው። ኦሪትን በልተው የበግ ተጠብሶ ከበሉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ሐዋርያት ባዘዘው መሰረት አንድ ውሃ የተሸከመ ሰው ታገኛላችሁ ሂዱና ጌታችን ኢየሱስ ክርስቶስ መሲሁ ባንተ ቤት ውስጥ ራት ሊያዘጋጅ ይፈልጋልና ቤትህን አሰናዳ ብሎታላችሁ። ምን አይነት መታደል ነው! ይሄ ሰው በጣም እድለኛ ሰው ነው። ጌታችን ኢየሱስ ክርስቶስን በቤተሰቡ በኩል ያቀዋል። ወንድሙን ከሞት ያስነሳላት ሰው ነው። እና ጌታ ተሸክሞ ሲመጣ ሁለቱ ሐዋርያት አያውቁትም ማንነቱን። አንተ ሰው ጌታችን ኢየሱስ ክርስቶስ በአንተ ቤት እራትን ሊያዘጋጅ ይፈልጋልና እባክህ ቤትህን አሰናዳሉት። የተባረከ ትዳር ስለነበራቸው አይ የእኛ ቤት አንተን ለማስተናገድ አይመችም፣ እኛ ማናቀው እሱ አንቀበልም አላሉም። ዛሬ ኦርቶዶክሳዊት የኢትዮጵያ ቤተ ክርስቲያን አሁን ላይ በተለይ እንደ ምዕመን እያጣ ነው የመጣ ነው። አባቶቻችን በገጠር ብትሄዱ ኦርቶዶክሳዊ ማንነቱ ከአይምሯቸው ያልጠፋ እነዚህ አባቶች ግን ማንም ይሁን ቤታቸው ሰው አስተናግደው የሚበላ አቅርበው የሚጠጣ አቅርበው ምን ያለ ያስተናግዳሉ። እገሌ መንገደኛ ነው ብለው የማያውቁትን ሰው ልብስ ቀይረው ማረፊያ አዘጋጅተው ቁርበት ላይ ያስተኙታል። የእንግዳ ተቀባይነትን ስርዓት ያስተማረ ጌታችን ኢየሱስ ክርስቶስ ነው። ይህ ሰው አያውቀውም። ለዛውም እኮ ከአስራ ሁለት ሰው ጋር ነው የሚመጣው ጌታ። ስለዚህ ለሚስቱ ነገራት፣ መሲሁ ይመጣል፣ አሰናጂ ቤትሽን። ወንድሜን አላዛርን የፈወሰ ከሞት ያስነሳ የማርያምና የማርታ አምላክ ያ መሲሁ ይመጣል፣ ቤቱን እናሰናዳል። በግብረ ሕማማት እንደተጻፈው እቺ ሴት በጣም ብትገርም የእምነት ሴት ነበረች። ከቤቷ ከመግቢያው ጀምሮ ምንጣፍ አንጥፋ ምግብ አዘጋጅታ ጌታ ይመጣል በሚል ብቻ ቤቷን በምግብ ሞልታ ጠበቀችው። ጌታችን ኢየሱስ ክርስቶስ በተቀጠረው ሰዓት ሐዋርያቱን አስከትሎ ወደዚያ ቤት መጣ ይላል። ጌታችን ኢየሱስ ክርስቶስ ለምንድን ነው ቃና ዘገሊላም ሲሄድ ሐዋርያቱን ይዞ ነው የሚሄደው? ወንጌል ለመስበክ ሲሄድ በለመለመው መስክ እነሱን ይዞ ነው የሄደው? አሁንም እዚህ ሲወስድ እነሱን አንደኛ ስርዓት ሰሪው እሱ ነውና ነገ በወንጌላቸው በክህነታቸው ዓለምን ስለሚያገለግሉ ማወቅ መማር ስላለባቸው ነው። ይህን አብነት አድርጋ ዛሬ ቤተ ክርስቲያንም በሐዘንም በደስታም ካህናት አብረው ሲሄዱ ቤት ለመባረክ ዲያቆናትም አብረው ይሄዳሉ። ለምንድን ነው ካህናት ሲሄዱ አብረው ዲያቆናት የሚሄዱ ከተባለ ያ ካህን የክርስቶስ ምሳሌ ነው። ተከትለው የመጡ በሐዘኑ በደስታውም ለመሳተፍ የመጡ እነዛ ዲያቆናት የሐዋርያት ምሳሌ ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ስምዖን ቤት ገባ። የሚገርመው ይሁዳ ግን አርፍዶ ነበር፣ አልመጣም ነበር ይሁዳ።
እነሱ በተቀጠሩበት ጊዜ ሁሉ መጣው ይሁዳ ግን አርፍዶ ነው የመጣው እንደውም ምን ይላል ግብረ ሕማማት ከነሱ መሃል ሐዋርያቱ ከመግባታቸው ትሁት ነበርና ሐዋርያው እንድርያስ ምንጣፍ ለሐዋርያቱና ለጌታ ምረጡት ምንጣፍ ልዩ ምንጣፍ አነጠፈ ይላል ሁሉ በየተራ ጸሎት ያረጉ ወደ ቤቱ ገቡ ይሁዳ ግን ቀርቶ ነበር ልክ ይሁዳ አርፍዶ ሮጦ ሲመጣ ሰውነቱ ጭቃ ነበር ይላል አድፎ ገበያ ለገበያ ቃ ሲሸጥ ናተ ቅዱሳትን ሲያከፋፍል ብር ሲቀራመት ነበር ምንጣፉን ሳበበት ይላል እንድርያስ ለምን ላንተ ቻት ገባ እሚገርማችሁ ጌታችን ኢየሱስ ክርስቶስ ወደዛ ቤት መጥቶ ያቀ እና እንደመጣ ከሁለተኛይቱ የቆጥ ክፍል ወይም ደረጃ ላይ ገባ ጌታ ሐዋርያቱ ከመሃል ክፍል ትቶ እሱ ወደ ጥግ ላይ ሄደ ለምን ሲባል ጸሎት ሊያርክ ሊባርክ ነው ይሄም ሊታወቅ ዛሬ ሊቃነ ጳጳሳት የሚጸልዩ ጸሎት ከካህናት ጋር አብሮ አንድ የሚጸልዩት ይኖራል የሚለዩት ይኖራል ካህናት ከዲያቆናት ጋር አብሮ የሚጸልዩት ይኖራል የሚለዩት ይሄ አንቀጸ ቤተ ክርስቲያኑን ማስቀምጦታል ይሄን ስርዓት ለማድረግ የትኛውንም ነገር ስታረጉ ዲያቆናት ካህናት መጀመሪያ ጸሎት አስቀድሙ ወደ ሰው ቤት ስትገቡ በሐዘን በደስታም ብትጠሩ መጀመሪያ ጸሎት አርጉ ለሁሉም ነገር መብል ይቅረብ አይቅረብ ጨዋታ ምኑር አይኑር ወሬም ምኑር ለሁሉ ነገራት ምን አስቀድ ጸሎት ይቀድማል ለሁሉ ነገር መስቀል ይቀድማል ለሁሉ ነገር ስመ እግዚአብሔር መጥራ ይሄ ነው የክርስቲያን ስርዓቷ እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ ይሄን ካረገ ዛሬኛም ይሄን እናደርግ ይገባል ወደዚያ ሸገሸሽ ብሎ አክሮሲና ለታይመጣች ለግብረ ሕማማት ስትፈልክ የሐዋርያቱ መልክ በየተራ ማየት ጀመረች ጴጥሮስን አየች አይደለም ማለች በርቶሎሚዮስን እሷ ምታይበት የገመተችበት መንገር ነበር መስዩን ማን ላይ ደረሰች ይችላል ወልደ ነጎድጓዱ ቅዱስ ዮሐንስ ጋር ደረሰች ይችላል እና አየችውና አንተ ነህ መስዩ መሰለኝ አለች ቅዱስ ጴጥሮስ ምን አላት በእውነት ከኛ መካከል መስዩን አታገኙ መሲሁስ ጸሎት ላይ ነው ብሎ ጠቆማት ጌታችን ኢየሱስ ክርስቶስ ጸሎት እስኪጨርስ ጠበቀች ይላል ቅድስት ሲወጣ ጠብቃ ሰባት ጊዜ ሰግዳ ሰባት ጊዜ ደፋ ቀና ያለች ለክርስቶስ ስግደትን አቀረበች ይላል ልታየው የምትናፍቀው መሲ ነበር ጌታችን ኢየሱስ ክርስቶስ ወደዛ ቤት ከገባ በኋላ የመጀመሪያ ያደረገው ዛሬ ቀን የታደረገው ስርዓት እግር የማጠብ ስርዓት ነው አባ ጊዮርጊስ የጥምቀታቸው ነው ይላሉ እሳቸው የመጠመቃቸው ምልክት ነው በቁርባኑ ደግሞ ስጋውን ይሄ ምንን ያሳያል ጥምቀቱን ወይም የግር መታጠቡን ሰጥቶ ወዲያው ስጋና ደሙን ለምን ሰጣቸው እዚህ በዛሬም ይሄ ስርዓቱ ነው ህፃናት ሲተጠምቀው ክርስትናን ወስደው በእለቱ ወዲያው ቁርባን እንዲቀበሉ ቤተክርስቲያን አዛለች ይሄ ስራ ዝም ብሎ የመጣ አይደለም ዛሬ ለምንድነው ክርስትና ቤት የተጠመቁ ህፃናት ልጅነትን ከተቀበሉ በኋላ ለምንድነው ወዲያው ስጋው ደሙን የሚቀበሉት ቀጠሮ አይያዝለትም ጥምቀትና ስጋው ደሙ በአንድ ቀን የሚፈጸም ነው ከልጅነት ጥምቀቱ ጋር ለምንድነው ጌታችን ኢየሱስ ክርስቶስ ራሱ አስተምሮናል እግራቸውን ካጠበ በኋላ ነው ስጋው ደሙን የሰጣቸው እንጂ ስጋው ደሙ አልቀደመም ይሄን ስርዓት ቤተክርስቲያን መሰረት አድርጋ ዛሬም ጥምቀትን አስቀድማ የልጅነትን ጥምቀት ተጠመቁ ብላ ለህፃናት ወዲያው ስጋው ደሙን ታቀብላለች ስለዚህ ጌታችን ኢየሱስ ክርስቶስ ለ13 ፈትቶ ጌዴዎን ምርኮ ማርኮ ድል ያደርግ ምድያምን ሊያሸንፍ ሲል ለሊት ላይ ያደረገው ለ13 ነበር እግዚአብሔር የባረከው ንብስት ከፋፍሎ ለአርበኝነት የተዋጋው እናንተም ዓለምን እንዋጋ ጾር እንቋቋም ፍቶታትን ድል እንንሳ እኩያትን እንቅበር ካላችሁ ስጋ ወደሙን ተቀበሉ ያለ ስጋ ወደሙ የዓለምን ፈተና ድል አታደርጉም ያለ ስጋ ወደሙ ፈተናና ጾርን አታሸንፉም ምክንያቱም እቺ ሰውነት ባዳ ናት ፈራስ በሽባሽ ናት የጌታችን የኢየሱስ ክርስቶስን የተቀበለ ሰውነት ግን አይደለም ግዙፉ ረቂቁን ያሸንፋል ለዚህ ነው ካህኑ አጋንንት ሊቀርቡት የማይቻል እሳት ነው ያለው ይሄ እሳት የተሰጠበት ቀን ነው በዛሬው ቀን ሁለተኛ የተሰጠው ስጋው ደግሞ ተሰጥቷል በዚህ ቀን ስለዚህ ጌታችን ኢየሱስ ክርስቶስ እቺን ቀን የባረካት ቀን ነው ከዚህ ምሽት በኋላ ግን ጌታችን ኢየሱስ ክርስቶስ የተያዘባት ምለሊት ነው የተመረታችን ራስ በዚህ ላይ መረቆዛል ጌታችን ኢየሱስ ክርስቶስ ሐዋርያቱን ስጋው ደሙን ካበላ በኋላ ይሁዳ ይቆነጠነጥ ነበር ይላል መጽሐፈ ግብረ ሕማማት ይቆነጠነጣል እግሩ ታጥቧል እኮ ይገርማችሁ ስጋው ደሙ በልቷል ግን ይሁዳ አለ አሁን
በመካከላቸው ቁነጠን ደም አንዱ ማሳያ የሚሆነው ቤተክርስቲያን መጽሐፍ ቅዱስ ላይ ስታደቡ ጌታችን ኢየሱስ ክርስቶስ ምን አለ? ከናንተ መካከል አንዱ እኔን አሳልፎ ይሸጠኛል እየነገረው እኮ የሚገርማችሁ ዛሬ እኮ በጣም ቢገርባችሁ ቤተክርስቲያንን መጥቀብ ያድቀታል እንዶ አለመጉዳት እንኳን ነበረብን ዛሬ እየነገረችን ዛሬ እኮ ቤተክርስቲያን እየነገረችን እኮ ነው ምን በደለው ይሄን አጣርጉ ያለች እናረጋዋለን ለምን ሰራ አጥያት እንኳን ደቂቃና ሰዓት እንኳን አላራራቅንለትም ይሁዳ ትልቁ ጥፋቱ እየተነገረው ነው የበደለው ይገርማል ነግሮታል ጌታ እረፍ ባትወለድ ይሻል ነበር ምክንያቱም መወለድህ ከስጋ ሞት የበለጠ አጥያትን ያመጣባል ብሎ ነግሮታል እየተነገረን የሰራ ነው በደል እግዚአብሔር ይወድ ትልቁ አጥያት እረፍ ተብሎ ዳግም መበደል አጥያቱ ክፉነቱ ተነግሮ ቃል እግዚአብሔሩ ተመረን ደግመን ከገባንበት እሱ ነው ክፉ እግዚአብሔር እሱን አይወድም አንዱ የመጻቁ እኮ ክፋቱ ይሄ ነው በዚህ ቃል እና ያለን ታሪኩ ላይ ጌታን ዳግም እንዳትበድል ብሎት ነበር ክርስቶስ ዳግም እንደሚበድል ስለሚያቅ እሺ ለተክርስቲያን የወደፊት ማንነታችንን ታቃለች ንስሐ ግቡ ስትል ነገ ካልገባ እምትወድቀበትን እምትወርቅበትን ስለምታቀበው ነነገሩ ከናንተ መካከል አንዱ አሳልፎ ይሰጠኛል ነግሮታል አንዱ አንተ ነህ ነው ደግሞ ሁለት አላለም ቢያንስ አጋዥ ራሱ የለውም ይሁዳ እኮ ከናንተ መካከል አንዱ አሳልፎ ይሰጣል እኔ ይሆን አለ ጴጥሮስ ፊሊጶስም እኔ ይሆን በርተሎሜዎስም እኔ ይሆን ያዕቆብም እኔ ይሆን ዮሐንስም እኔ ይሆን መጨረሻ ላይ ይሁዳም እኔ ይሆን አለ የሚገርመው ሳያውቀው ምስጢር ተናገረ ራሱ አንዱ በደዩ ስለሆነ ማለት ነው ስለዚህ ጌታችን ኢየሱስ መቁነጥረጡን አይቶ ይሁዳ ሆይ አለ አስር ያማትራል ልክ እንደኛ ማለት ነው ቃለ እግዚአብሔር እየተማርን ያው አለብን አይደል የሆነ ሳፍ ዞር እንላለን አንዴ ነው ቦታ እንቀይር ይሁዳ ጸባዩ ይሄ ነበር ይል ይቁነጠነጣል ምክንያቱም ልቡ አላረፈም ይሁዳ ወዳጅ ይሁን ልትሄድ ተወዳለሁ ያለው ምክንያቱም ገና ለገና ብሩን ለመቀበል ቸኩሎ ዛሬ በየቤተ ክርስቲያን የሚቁነጠነጡ አሉ ቤተ ክርስቲያንን እያፋጁ በዘር እየከፋፈሉ ቤተ ክርስቲያንን በሙስና ያጥለቀለቁ እግዚአብሔር ግን ነገ ፍርድ የሚሰጣቸዋል ቤተ ክርስቲያንን የስጋዬ መብያ መዳሪያ ያደረጉ ቤተ ክርስቲያንን መቀለጃ ያደረጉ በልተውባት ደግሞ ያርፉ ሲወጡና ደግሞ ይሳደባሉ እኮ ቤተ ክርስቲያን ላይ አፋቸውን የሚከፍቱ ብዙ አሉ የሚቆዳጠነጡ ታጥበዋል እንደ ይሁዳ ይታጠባሉ የሚገርማት አብሮ 12ኛ ሆኖ ትናንት ይወጡ አሉ ዛሬም ይወጡ አሉ እግዚአብሔር ይለያል የሚታጠው ይቢቆርቡባሉ ቢገር እንደ ይሁዳ ቆርቦ ጌታ እኮ የሸጠው እኮ ይሁዳ ቆርቦ እንዲህ አይነቱ እግዚአብሔር ይሰውረን ቤተክርስቲያንን ከመሸጥ ቤተክርስቲያንን ከመቅጠፍ በቤተክርስቲያን ይሁዳ ከመሆን እግዚአብሔር ይሰውረን ከዚህ በላይ ምን ክፋት አለ አንድ አባት ያሉትን አረሳም አንድ ዲያቆን ሰርቆ ተገኘ ናተ ቅዱሳት ልጅ ያሉ ሲመክሩት ውጪ የሰረቀ ሌባ ቤተክርስቲያን ሲመጣ ወይም ሲሰርቅ ቤተክርስቲያን እጄ ንሰየና ወራረደለ ቢስተትም ቢሆን ቢያንስ ቤተክርስቲያን መጥቶ ይቀርበሉኝ ይላል ቤተክርስቲያን ሰርቀ ወዴት ልትሄድ ነው አሉት ግራቢ ጋር እኔ ግራ ይገባኝ አሉት ይሄን እየጠየቁት እኔ አንተ በሰርቀ አይደለም በሰርቆም የትም እንደው የተለየ ኑሮ ማትኖርበት አሉት የሆነ የተናገሩት ንግግር እኔ ግራ ይገባኝ ልጠይቅ በጣም የፈለኩት አሉት ወሰርከው እሺ ይሁን የውጭ ሌባ እኮ አሉ የከተማ ሌባ ሰርቆ መጥቶ ቤተክርስቲያን መጥቶ ቢያዝ ይቀርበልኝ ይላል አንዴ ትልትር ነው ከራሱ ከእግዚአብሔር ሰርቀ ቤተክርስቲያንን ከስሮ ነው የሚበጠብጡ አንዴ በፖለቲካው አንዴ በገንዘቡ አንዴ በክብሯ አንዴ በታሪኳ አንዴ በመጽሐፏ ጎንጉነው መላእክት ያሳጧት ፈታኞቿ ያልገባቸው ነገር ይሰርቀው የት ሊሄዱ ነው ጥያቄ ፊያታዊ ዘማን እኮ የተጠቀመው ጥቅም ዓለምን ሰርቆ ነው ቢያንስ የመጣውና ዋናው ጌታ ጋር ተገናኘ ይሁዳ እኮ ከባለቤቱ ሰርቆ ነው የሸሸው የፈያታይ ዘመን ይሁዳ ልዩነት ይሄ ነው ቤተክርስቲያን ላይ የቀለደ ሰው ፍጻሜውን በወቃል መገ ምንድነው መሆነው ለክሪያቱ ዲዮቅልጥያዶስ ሆኖ ማየት አለበት ቤተክርስቲያን ላይ ጅን ሰንዝረክ እንደ ይሁዳ ቀለደህባት ሙዳይ ምጽዋቷ በዝብዘ ሀብቷን እንደፈለክ በትነ እግዚአብሔር ስም ምን ይመስላል ይሁዳን እኮ ያቀዋል እነታ ያቀበ ቤተክርስቲያንን ፈታኞች እግዚአብሔር ወለት ዝም ያለው ትክክል ስለሆነ ነው ይሁዳ እኮ አጥቦታል ወን ምን አለባት ውሃውን አግኝተውት ሊሆን ይችላል የቤተ ክርስቲያናችንን ውሃ ቆርባ ይሁዳ ያቀል ጌታ የራሱ የገዛ ስጋና ደው እየበላ ያቀዋል ይሄ የእግዚአብሔር ትክክል ነው እናደንቀው የነሱን ትክክለኝነት አያጸድቀልን
ተቁነጠ ነጠ ዛሬ ቤተ ክርስቲያን ለሚፈትኑ እሾህነታቸውን ምትለዩ ይቁነጠነጣሉ አንዴ አማታል አንዴ የዚ ነገር የዚ ወገናት ይሏቸዋል ከጀርባ እሾህ ስላለ ነው ሳያውቁ ይገነፍልባቸዋል ምክንያቱም አያውቁት ቤተ ክርስቲያን እኮ ቢገርብ ቤተ ክርስቲያንን ያልወደደ ሰው በቃ ለምን አይወጣ እኮ ግራም ይገባኝ እሱ ነው አልፈለጋት ቤት መውጣት እኮ መብቱ ነው ውስጥም ሆኜ አለቀም እንዲህ አይነቱ እኮ ነው ቤተ ክርስቲያንን እኮ እሾህ ሆኖ ይወጋት ያለው ይሁዳ ተቁነጠነጠ አንዱ የመናፍቃን ቤተ ክርስቲያን ሆን ብሎ የሚፈትን ሰው ይቁነጠነጣል አንዱ አርፎ አይቀመጥም ይሄን ስላችሁ ይሄ የምትቀመጡበት ወንበር አይደለም ቤተ ክርስቲያን ሂዱ ብላ እኮ ስለማሰብኩ ነው ምክንያቱም የኛ ቤተ ክርስቲያን ማንንም ሂድ አትልም በገዛ ፈቃድ መሄድ ከፈለክ ደግሞ ሄዶ ባርፍ ጸጋውን ሰጣ እንደፈለገች ብሯን እያፈሰሰች አለምልማ ከድህነት ከፍ አርጋ ሰውየውን ሳይታወቅ ወደ ማይረግ ወደ ክህነት ከፍ አርጋ በአለም አስተዋቆ መንደስ ወደ ቦታ ሳዳቢስ ይሆናል ምን ታርጉ ይሄ ሰውየውን ከዚህ በላይ እስቲ መልሱልኝ ጌታ ይሁዳ ምን ያረገው ከዚህ በላይ ከሰባሁለት ማል አንደኛ አርጉት አጥያቱን ያወቀ ትናንትኮ እናቱን የደፈረ ሰው ነው ታሪኩ አባቱን ገሎ የመጣ ሰው ነው ያቃል ታሪኩን ይሄን ሁሉ ያወቀ ነው ጌታ ያመጣበት ይሁዳ መገረም የነበረበት ከክፉ ህይወት መልሶኝ እንዴት ተበድሏለሁ ማለት ነበረበት በደልም ያቅሰው ቋን ነበረም ይሁዳ ለፈያታ ዘማንኮ ከሱ በላይ እኮ አጥያተኛ ነበር ከበድን ያለው ሌላ ቢበድል ባንተ ላይ ግን አልበድልም ነው ምን አልባት ጉጪ በዳዮች ነን እነጥ ደካሞች ነን አንፈርድም በማን እንደኛው ሸታም የለም ቤተ ክርስቲያን ላይ ግን ቀንጣት ታክል የከፋት አሻራች እንዲሰፍር መፍቀድ የለብንም ይሁዳ ተቁነጠነጠ ምን ፍቅና ነው ማቁነጠለጥ ሰውን የሚያቁነጠነጣቸው ታድሶን ያቁነጠነጠው ምን ፍቅና ነው ማንንም አይደለም ማንንም አላባረረው ቤተ ክርስቲያን መናፍቅ አባራታ ቀመ ራሱ ነው ሄደው ይሁዳ ወንበር አልሆነውም ቤተ ክርስቲያን አት አይመጡንም እነዚህ ሰዎች ስለዚህ መንበሩ አቀጠቀጣቸው አልቻለም በጌታ ፊት ለፊት ቆሞ ማውራት አልቻለ ተቆነጠነጠ ልትይር ተወዳለው ያር አው ጌታ ይዋል መንገዴን ያቀናል ሄደ ወዲያው አክሮሲና የተከሸነ ዶሮ ይዛ መጣች ጌታ ሊበላ አልፈቀደም ሊቃውንቱ ለምን አልበሉትም ሲል አረ ስጋው ደሙን ተቀብለው ወዲያው ምግብማ ቅዳሴው አላለቀም ነበር ይላሉ ምን አላለቀም ጌታ ገናቱ አላለም አቱ ወሰላም ሳይላሁን እንደ ዶሮ ቀርቦ መብላት ይሄማ ዛሬም ይሄን የተከሸነ ዶሮ ጥም ይዘን እንገባ ነበርኛ ኳስ ጨጋሪዎች ነው ጌታ አልበላውም ምን አደረገ አጨበጨበና ይላል ወደ ቀድሞ ህይወት መለሳት ዶሮዋን ይላል ግብረማማት ደነገጡ ሁሉ የሚገርመው አስቀድሞ ምን ብሏቸዋል ከናንተ መካከል አንዱ አሳልፎ ይሰጠኛል ብሎ ለካ ጴጥሮስ በጣም ጨውቆታል ለምንድን ነው የጨነቀው ምናልባት ሳላቀው በድለው ይሆን በጣም ኮሚደንቀው ክርስትና እኮ ይሄ ነው ወንድም ሲበድል መመጻደቅ የለብም ምንድነው ማለት ያለ ምናልባት እኮ እኔ እሱ ቦታ ብሆን ከሱ በላይ ይበድል ይሆናል ምናልባት እሱ ሲዘሙት አይተው ወይጌታ ይሆን ለሱ ሰው ጸናን ሰጠው ነው ማለት ያለብ እኔ ከሱ ቦታ ብሆን ከሱ በላይ እንደ ዳዊት ግድያን ይጨምር ነበር ሰው ላይ መፍረድ አይገባም እሱ ላይ የመጣው ጣጣ ምን እንደሆነ አናቀ ጴጥሮስ እገሌ ፈራ ምክንያቱም ሳላቀ በድለው ይሆን ፈርቶ መፍራት ያለብን እንደ ጴጥሮስ ነው ጠጋ አለና ዮሐንስ አረ እባክህ ዮሐንስ አለው አንተን ይቀርባል ጌታ ይወዳል እባክህ ጠይቀው ምኑን አማን እንደ ባሳልፎ እንደሚሰጥ እሺ አለና ጌታ ጠጋ ብሎ ዮሐንስ ማን ነው አሳልፎ የሚሰጠን ጌታ ይሆን እጁን ከወጪቱ የሚከት ከድስቷል እዚህ ጋር ላስታርቅላችሁ አባ ጊዮርጊስ የሚያስታርቁበት መንገድ ነው ያርቡ ምንባብ ላይ ሶስት ወንጌላውያን ሲጽፉ ማን ነው አሳልፎ የሚሸጥ የሚለው ሲተረጉሙት የሚሉት ማቴዎስ ማርቆስና ሉቃስ እጁን ከወጪቱ ወይም ከድስቱ የሚከት ነው የሚሉት ሶስቱ ዮሐንስ ግን የሚለው መልሱን እኔ አጥቅሽ የሚሰጠው ነው የሚለው አይጋጭም የሚል ጥያቄ ብዙ ጊዜ ይነሳል ተንባላቱም ስለሚያነሱት ነው ጥያቄው አይጋጭም ወይ ሶስት ወንጌላውያን እጅን ከወጪቱ የሚከት አንዱ ዮሐንስ ግን ዮሐንስ ለይቶ እኔ አጥቅሽ የምሰጠው ሁለቱም ትክክል ነው እንዴት ለካ ዮሐንስ ጠየቀው ጌታ ምን አለው ዮሐንስን ጌታ እጁን ከድስቱ የሚከታለው እሺ ብሎ ማየት ጀመረ ጌታ ወደ መሃል አደረገው ድስቱ አንዱ ሐዋርያ እጁን ሰደደ
ሌላም ቀጠለ ሁሉ በየተራ ደከሩ ምን ይያሉ በደበንትሮ በቂጣ የነከሩ መብላት ጀመሩ እንዴ ያሉ ሁለቱን ገረማች እንዴ ጌታ እጁን ኮጭቱም ይከተል ያለን ምንድነው ታዲያ ሚስጥሩ አሉና ሁለተኛ ጊዜ ጠየቁት ጌታ ሆይ ሁላችን እኮ ኮጭቱ ከተል አሁን ደግሞ እኔ አጥቅሽ ምሰጣለ አሁን ማይት ጀመሩ አጠቀሰና ለማን ሰጠው ለይሁዳ ሰጠው ማንና ማን አወቁ ይሄ ሚስጥር ጴጥሮስና ዮሐንስ ጴጥሮስ ወንጌል አጻፈ ሚያቀው ዮሐንስ ስለሆነ ራስ ወንጌሉ ላይ ዮሐንስ ጻፈው ሶስቱ አያቁ ለሶስቱ የተገለጠ የመጀመሪያው ምስጢር ነው ሁለተኛው ነው ዮሐንስ ሚያቀው ምን የሚለውን እኔ አጥቅሼ የምሰጣው አባ ጊዮርጊስ በዚህ ነው ይፈቱት የአርቡ ምንባብ ላይ ማ አወቁ ጴጥሮስና ዮሐንስ ያቺን ዶሮ ነው አጨብጭቦ አስነሳ ሂጂ አንቺ ከአዋፎ ገን ዮሽ የይሁዳን ክፋትና ምረት አይተሽ ነው ያላት እየበረረች ሄዳ ከክብ ላይ ቆማ ይሁዳ ጌታን አሳልፎ ሲሸጥ ገንዘቡን ሲቀበል አየች እየበረረሽ መጣች እንደ ሰው ያነባች ይላል ያለቀሰ አንቺ ካዋ ፈገን ምትወይ ምን አየሽ አላት ምን አየሽ ጌታዬ ሆይ ይሁዳ እኮ ከዚህ ወጥቶ አንተን አሳልፎ ሊሸጥ ገንዘብ ሲቀበል አየው ቤተ ክርስቲያንን እኮ የፈተኑ ያያቸዋል ቤተ ክርስቲያን ለግብስን ሰራ ያየናል እኛን ነው እሱ የመደባቸው እግዚአብሔር የመረጣቸው ግን ያዩናል ሌላው ቢቀ ቤተ ክርስቲያን ላይ የተደራደረ አሳልፎ ሊሸጥ እርስቷን ሊያሶስስ ብሬ ተቀበለ እግዚአብሔር ያው እማያዩ እንዳይመስላችሁ እንኳን እሱ የሚገልጥላቸው ሐዋርያት አሉ በእኛ መካከል ቅዱሳን ውሸት ተዳፍና አትቀርም ከይሁዳ መማር አለበት ዛሬ ቤተ ክርስቲያንን ለመሸጥ ብሬ ቢቀበል ከይሁዳ መማር አለበት ቢያንስ የጴጥሮስ ክደት ይመለሳል በል ይሄ ግን ከባድ ነው ዶሮዋ ይታለቀሰ ይችላል ሐዋርያት ሁሉ አለቀሱ አዘኑ ማን አሳልፎ እንደሚሸጡ አወቁ ጌታችን ኢየሱስ ክርስቶስ እየዘመሩ ወደ ጌተሰማኒ ወሰዳቸው በአትክልቱ ስፍራ በዚያሽ ምሽት ጌታችን ኢየሱስ ክርስቶስ የሚሰቀልበት ተላልፎ የሚሰጥበት ሰዓቷ ነበረች በዚያሽ ምሽት ግን ይሁዳ እነዛን ችቦ ችቦ ያያዙ ሰይፋቸው ስለው ለመቁረጥ ለመግደል ተዘጋጅቶ የነበሩትን ያን ሁሉ ጭፍራ እየመራ ሄደ ዛሬ ቤተ ክርስቲያንን ያስወጋት በጀመሪያ ጠላት አይደል የኛው እየመራ የወሰደው ነው ወንድሞቻችንን ያሳረደ ቤተ ክርስቲያን ያቃጠለ ካህናትን ያሳረደብን የኛው ውስጥ ያለ ነው መርቶ ያደረሰብን ያለ ይሁዳ አልተመሩም ዛሬም የቤተ ክርስቲያን ፈታኛ በጀመሪያ ውስጥ ያለው ነው መሪው ውስጥ ያለ ነው መርቶ መናፍቃንን የሚያደርሰው እዚህ ያለው ከተሐድሶም ከምንፍቅናው ተመዝሮ የመጣው ነው መራ ይሁዳ እግዚአብሔር አብላክ እንዲህ አይነቱ ክፉ መሪነት እግዚአብሔር ያወጣል መራቸው ይላል ይሁዳ ለካ የተዋዋሉት ምንድነው እኔ ቀድሜ የምስመው ነው ያላቸው ለምንድን ነው መሳሙ የተፈለገው ወይም ጠቆመው ለምን ተፈለገ ይሄን ጥያቄ እንመለስ አባ ጊዮርጊስም ይጠይቃሉ ለምን ያውቁት የለው ይሄ መሲሁን ከተባለ የዮሐንስ መልክና ጸጉር አወራረዱ ቅላቱ ምኑ አይኑ ሁሉ ነገሩ ከጌታ ጋር ተመሳሳይ ነው እና ይመሳሳይ ተመሳሳይ ምን ነው አይነሰው ነው እና ተሳስተው ዮሐንስን እንዳይዙ ነው ይሄን ሁለተኛ ጥያቄ ደግሞ ይመጣል እዚህ ላይ አባ ጊዮርጊስ እንዴ ዮሐንስን ይዘው ቢፈቱት ምን ችግር አለው ተሳስተው ይዙትና እንደ ዘንድሮ መርምረን ምን እንላለን እንፈታለን አይደለ ይዙትና መርምሮ ይፈቱታል ይሄን ያህል ዮሐንስን ሚያንስ ለምን ተፈራ ሲል የዮሐንስ ወንጌል ምዕራፍ 19 ላይ ያለው ነው የሚተረጉሙት አባ ጊዮርጊስ ምን ይላሉ ጴጥሮስ ግን ከውጭ ቆሞ ነበር ይላል 7 ሰዓት ለሊት ላይ እሳት ሲሞቁ የሊቀ ካህናቱ ዘር ዮሐንስ ግን በካህናቱ ዘን የታወቀ ነበርና ከውስጥ ገብቶ ነበር ወጥቶ ጴጥሮስን አስገቦ ይላል እስቲ ዝም ብላችሁ ተመልከቱ ጴጥሮስን አፋጠውታል አንተ የመሲሁ ተከታይ ነህ አንተ ከሱ ጋር አይተናል ብሎ አፋ ዮሐንስ ለምን አላፋጠጡት መስቀሉ ስራ ጠገባን ነበር ወይ ለምን ዝም ባሉት የመሲሁ ደቀ መዝሙር እንደሆነ ያውቃሉ ለምን ዝም ባሉ ጴጥሮስን በጠየቁ ለምን አልጠየቁ እሱ የሊቀ ካህናት ዘር ስለነበር ለምን በዛ ዘመን ጻፍት የሚባሉት አንዱ የሚሰሩት ስራ የይሁዳና የአሮን ወገን የሆኑትን ከክነትና ከምን ከሌዊ ከክነትና ከይሁዳ ወገን የሆኑ ሰፈረ ቆጥሮ ያስቀምጣሉ ከዛ ወገን የሆኑ በተለየ ይሄ ምንድነው ቤተሰባይ የነገስታት ቤተሰብ እንደሚባሉ ልክ እንደዛ የነገስታትና የካህናት ቤተሰብ ተብለው ማንንም እንዳይነካቸው ይጣበቃ ጻፋቸውን ቢስ ቢአጥያት ቢሰሩ እንኳን አይወገሩም ነበር
ለዚህ ዮሐንስን ተሳስቶ መያዝ ያልፈልጉት ይላሉ አባ ጊዮርጊስ ያርሁን ባብለ መያዝ አልተፈልገም ጌታንም ስሞን እንዲልከው ተደረገ በጣም ይገርማችሁ ጌታችን ኢየሱስ ክርስቶስ የሚያዝበት ሰዓት ሲደርስ ይላል ግብረ ሕማማት ከጌተሰማኒ ቀጥተኛው መንገድ አለ ጌታዬ ሆዶ ቀጥ በሚሆነው መንገድ ሰው በሚሄድበት የወረደው ግን የሚያዝበት ሰዓት ደርሷል ብሎ የተያዘላቸው ግን በጣም ድንጋይ የሆነ ኮረታማ ያለ ስንጥቅጣቂ እየወደቀ እየተነሳ ሰውነቱን እየጋጠው እየደማ ነበር ወደነሱ ሄደው ትርጓሚ ወንጌል እኮ ይላል ለምን ሄደላቸው እነሱ እስኪመጡ ለምን አልጠበቀም ሲ አፍቅሮተ ቢጽ በኋላ መተው ቢዙት አስገድደን ያዝነው እንዳይሉ እኔ በፈቃዴስ መጣሁላችሁ እንጂ እናንተ አልያዛችሁኝም ሲል ሁለተኛው ሰውን ሞደድ እነሱ ነን ለሚያዝ ብሎ ለምን ይንገላቱ እኔ ሊሄድላችሁ ሲል ሰው ሞደድ ማለት ይሄ ነው ጣላቲ የሄደበት መንገድ በጣም ክፉ መንገድ ይሆናል ይሄ ማለት ይድና ሙትለት ማለት አይደለም ግን በሱ ልክ ክፉ አጥቶን ነው አገኙት ሄዶ የጌታን ጉንጭ ሳመ ጌታ ወይ ቸሩልሃል ዛሬ ቤተክርስቲያን ደው ቸሩልሻል እያሉ የሚጠይቁ አሉ ነገ ቤተክርስቲያንን አሳልፎ ለመስጠት የሚፈልጉ ቸሩልሃል አለ ጌታን አሳልፈ ትሸጣለህ ነበር ያለው ጌታ ምን አሉ እነሱ ጌታ ማንን ትፈልጋላችሁ አላችሁ እነሱ የናዝራዊ ኢየሱስ ክርስቶስ እኔ ነኝ ሲል ወደ ኋላ ወደቁ ከድምፁ ግርማ ሞገስ የተነሳ ቀሰቀሳቸው በተአምር ማንን ፈልጋችሁ አለ አሁንም ሰመመን ላይ ናቸው ዛሬ እኮ ቤተክርስቲያን እንዴት ታምር ያረገች ያጠፋት እየበቀለች ቢቆርጧት ያፈራች ደንዝዟል መናፍቃን ደንዝዟል ጣላቶቿ አለመጥፋቷ እንዴት ያስደንቃችሁ ሊይዟት መጥተው እነሱ ወደቁ እንጂ እሷ አልወደቀች ማንን ተፈልጋላችሁ ስትላቸው ደስ ይወድቃሉ እሷ ግን አለ ጸንታ የወደቁት እነሱ ናቸው ቤተክርስቲያን መቼም አትወድቅ ማንንም አይጣላት አሁንም ሁለተኛ ማንን ተፈልጋላችሁ አለ የናዝሬቱ ኢየሱስ ክርስቶስ አሁንም ወደ ኋላ ወደቁ ዛሬ መናፍቃን በየተራ ቢጠየቁ እውነት ክርስቶስን አይፈልጉትም እውነት እውነተኛው የሆነውን አምላካችንን አይፈልጉትም ሶስተኛ ጊዜ ማንን ተፈልጋል የናዝሬቱ ኢየሱስ ክርስቶስ እንኳላችሁ ያዙኛላችሁ ለምን በፈቃዴት ያስኩኝ እንጂ ወዳችሁ አስገድዳችሁ አልያዛችሁኝም ሲል ተይዞ ከዛሽ ጊዜ በኋላ የጌታችን መከራ ጀመረ ገርፈው ለሊት 7 ሰዓት ድረስ እስከ ጧት ንጋት ድረስ ካህና ቀያፋ ቤት ያገላበጡ ሲገርፉ ታደሩ ምን ቀዘፋ ለገስካ ማን መጣ ጉንጭህን እያሉ አይኑን አስረው 19 ጊዜ ጉንጩን መጣውታል እንትብውታል ጧት ንጋት እስኪሆን ምክንያቱም ጧት ፋሲካ ነው ጧት 3 ሰዓት ሲሆን መንገድ እየገረፉ ወደ ጲላጦስ ወስደውታል ወደ ጲላጦስ ግቢ አልገቡም ይላል ግብረ ሕማማት አልገቡም ለምን ሲል ይሄ ሮማዊ ንጉስ ነው ከነሱ ወገን ይሆን አይደለም ስለዚህ እንረክሳለን ብለው የፋሲካውን በግ ስለምንበላ የተቀደሰሽ ቀን ስለሆነች ወደ ግቢ አንገባም አሉ በጣም ይገርማችሁ እኮ ተመጻዳቂዎች ናቸው ከነሱም ብሶ ይሁዳ ወጥቶ ነው ያናገራቸው ጲላጦስ ወጥቶ ነው ምክንያቱም አማጽያን ናቸውና ስተት እንዳያገኙበት ነው ምን ሆናችሁ ነው ይህ እስራኤልን የሚያሳምጽ በእስራኤል ላይ ክፋትን የሚናገር ይሄ ነው ምን አደረገ አላችሁ ዘረዘሩ ግብረ ሕማማት ላይ ዘረዘሩት በሰንበትን ይሽራል በሰንበት ሰው ያድናል ታዲያ አለ ጲላጦስ በሕጋችን ሰው ያዳነ ሰው ይሸለማን ወንበር ይለቁለታል እንጂ ታዲያ ይከሰሳል አለ እሱ ምንም ያውቀው ነገር በንጹህ ሊና ነው የፈረደው ምስክራለን ሳይፈልግ ነው ያዳነው ማን ነው እሱ ሲባል መጻጎ መጣ ሙቆ ጠይቆታል ቢገርማችሁ ልትድን ተወዳለው ይብሎታል ምን አሉ እነሱ ሳይፈልግ ያዳነው አለ በሰንበት ማን ነው እሱ መጻጎ መጣ እውነት አንተ አለው ጲላጦስ ሳይፈልግ ነው ያዳነው አዎ ሳልፈልግ አዳነኝ ብሎ እንደው ቢገርማኮ ደረቱን ረግጦ ጥሎ የጌታን በጥፊ ከመጡትና እጁ ደርቆ ከመጡት አንዱ መጻጎ ነው ታሞ የተነሳ መልሱልኝ ታሞ የተነሳ ፈጣሪውን ረሳ የተባለው ለመጻጎ ነው ቤተክርስቲያንን መስደባቸው ሳይንስ ዛሬ መርገጥም ይፈልጓሉ በጥፊ ካልመጡም ማይረኩ ካህኑን ካላረዱ መቅደሱን ካላቃጠሉም ማይረኩ
yet ala chacho bezat. Soundet yet ala himanu talingila. Soundet yelelo na alamanu riyo dede amna duilal. Mas aku kedo. Migar macu Pilatos, wadus talas kepual, wadus tas kepo. Merem mero, antau ne nugus ne intala lalo. Zim, au na antai hud nugus nalo. Au antal kalo. Ini legelim na nurhim, silt anandal le intak alalo. Kegzia vir kal tsetta vakar ilit tarerge, atchilim. Au ne mu awat ta wadoch, kafatale wasado, lamin ka wadus tama gwata ichulum nasu. Kafat ala otau, safi loal, guriku, gabeta maletno. Kagabeta usafra alai, safi pala, firde gabeta sulone. Ani inda yot mermere, nus unau. Benis enai lekak alacho, profet sumalu. Inda kacini katap, arwa ger fil taulo, inda ganurus taskerpo. Arwa ger folakakau, ayhon emar. Maknaya tu basrai, yeta gerrafa, ayisak alam baku. Kesialan itu. Ingrid garfo tan, mereka lemar kesalahan lagi nak pilih. Wen dia lah, mereka niat tak kerja belajar. Bayi amat tu berfasika, wembari lek kelu, lelak kau belajar. Kita pilih tu sebel tu monu. Wembari selam lek, bezul lelak kelak firale lelak berhamat. Wembari nuai lelak jalan firale cut, baka wembari kono fasika nuai lelak. Esok berbilahat, asal tu Allah belum pilatus. Dengan Allah nanti. Pilatus beragak cahaya terurwal tak kotor. Kerja tu terurwal, bafit berbilahat. Mina kacuk setat nak cunna sub. Wembere kalu bafasi kacar, wembere sekar setat no. Ila kacar no mila hukum. Perwanin menbalilin, fatalin. Untu gerugru ya berata. Wajar di fardisil, ya mistu melik temat. Menden mahlumai ta, halmu menden no zandu matusi utatayic. Kalau masa itu nak atau atau momen tayar lah, cara fahamlah. Lalu jocha, yeu, ye pilat, atau jocha, aisyamu, aayu, kulu negara cotha defunu napa. Aina cotha kafto, mana agar mas masih jemuru dengkut, iye ni melik telakat. Perlu mohon menaik, kazi nasa nusu demsau nasa hunu bila lakat jilat. Pilat os menale, bahagacho masarat menarik, juntat. Bela benda juntat, bahagacho, tornat katederaga besrayulust, benda nama deraga masalahju, tornatulai honek kata. Gabi emut atau soyet, atau ia ke kalon? Gel-gel tizenna, ulkulat lahida. Bodoh gaduh ilah katenna, mila leaso junitat aban. Mana malatno? Ani kasih so, kasih c. Gidaran asku sayle katen. Rasuah tuor kali coda gaduh. Mana malatno? Ani kasih bag. Nasaan don kui? Ia emut om soyet, mana ilabat? Jil lebat pun belum bandi tembosa, bonus waktu ni sebab bersuam sari lek awat beraham bilu kagedan jatuhni tata war. Lekan dia ni kazi amanah ibag kono ke Kristus nesaning. Unatanya ibag nuhe, dalilah ibag ada lem. Kasuda menusunai belum jun tata ber. Menilal memeran siaskan itu manusunah halah hilal. Kini garnat, nusunah koyalu ilam. Rasulnya nusunah lonci. Nusunah ale, gerin dasar atau lemah negar fadu kono. Kita cuci Yesus Kristusin, indah gacu fradu bulu satau. Ia dafu, ia gafu, ia sahut itu. Kita cuci mud yal tawa beran ber. Ia dafu, makara ia darosu pati sahut itu. Nizan asra sustun hamamat. Paman dolat mat total. Bulu bulu balasan salat, kaj afu itu bulu bulu yone. Anda dengar yalan, rasul mati atau albaza. Kerfa utas sedus tishi sedus matu sultas sedus kizi. Migar mau hukumil arbanu. An dulu sos tilenna salasim salas dari sider sedek kami boleh kat matari lantur guam. Kulit tengnya si mata salasas tengnya arba boleh mulu. Sentuh boleh nama jamro an dulu jamra lila. Entiho yalu yal macam rasu culu dati si jamro susi kotar sedus tishi sedus matu sultas sedus deras. Habil aragubatil. Habil Gamet, kehalan, wajah fit mimat agamatan. Yang meskal gendut tak sekemu, wajah fit sen, wajah fit yang lego tuan. Na wajah fit fatania, wajah fit tenyurkan, bagem baru, wajah fit tenyurkan kita. Tanah sirutan, awun menggar si jemur tangkolenyut, awun wadu halian lu demi soal, habar gametu. Asrazat ingizi urko, bahaya nyu tanah setuhiruan. Hamamacho, makaracho katelo. Kemangga dia dah,
ya alsalala bederek encet jerewon yemetu kalitu sir aske qarano yaderasu ihin saat mebitachin alsamach kibrahimamat endeminegr alsamach yohannesum wede betu agebto negarat mebitachin ihin saat le yetenebereshe ketebale በታምረ ማርያም ተጠቀምጧል ዮሐንስ ቤት ነበር ዘመዳማቾች ነበሩ ከዮሐንስ ደነጉርጓር ከቅዱስ ዮሐንስ ጋር እናቴ ሆይ እመቤቴ ሆይ ልጅሽን ሊሰቁት ነው ከህማም ሁሉ የከፋ ህማም ነው ሰውነቷ ተሰነጠቀ ይላል ሁለት የቂጣ ባል ደርሷል እነሱ ባይት ለታከብር ነው እንደ እድየጮች ይችላል እንጉርጉሯ ለቅሷ ለዮሐንስ የምታወራው ዮሐንስ ይመልስላ ዘንድ አልተቻለው ልጅን ወዳጅን ወዴት ወሰዱት ቀራኒው ደረሱ ይላል ያኔ ግን ጌታን ሰቅለውታል ህፃን ልጅ ሲወለድ ምን ጠይቁት ምን ብላችሁ ነው ማንን ይመስላል አይልምትሉት አራናቱን ነው አራፍንጫው አባቱ እኮ ድፍጥጥ ያለ ነው እንደው ፉንጋ ነው እኮ አባቱን ማይመስል እናቱ ትልይለ አይኑስ አራይኑ የአባቱ ነው ትላላችሁ የጌታ አይኑ የማንን የመሰለው ነው ይጥመልሱልን መናፍቃን በሳይንስ አንድ ልጅ ከናትና ከአባቱ የመጣው ነው መወለድ ካንዱ ወይ መልክ ይዛል ወይ ወለቱንም ይዛል ወይ አያቱን ይዛል ካልሆነ ጌታ የማንን መልክ ያዘ ጌታ ሲወለድ ማንን መሰለ ቁጭ ማንን ነው ቁጭ እናቱን ነው የሚሉት ማንን ነው ቁጭ ማንን ነው የሚሉት ሚመልኩ እነዛ ይሁድ ግን መሰከሩ ይሄስ እናት ቁጭ እናቱን ነው የሚመስለው ለተሰቀለው እናቱን አጣሉ ዛሬ ኦርቶዶክሳዊነት የተሰቀለው ክርስቶስ እናት ናት ብሎ መመስከር ልጄ ወዴት ነው ዮሐንስን ጠየቀችው ቀራኒው ሲደሱ የት አለ ልጄ እናቴ ሆይ ቀናበይ አላት እሷ የጠበቀችው ከመሬት ላይ ወድቆ ነው አጠገቡ አሁን አላየችውም ቀና ስትል ልጇ እንደብራ እናት ወጥሮ አየችው ይሄ ከባድ ህመም ነው እናቶች ይሄንን ህመም በልጃችሁ እዩት አይባልም ብታዩት ህመሙን አትችሉትም ልጃችሁ ሰዓት ሲነካው እንዴት ነው የምትንገበገቡት ታዲያ ድንግል እንዴት አትንገበገቡ እዚህ ነው አባ ሕርያቆስ ድንግል ማርያም ለምን አታለቅስ አንዲት ሴት እኮ የምታለቅሰው ልጇ ቢሞት ከአባት ወልደው ነው ድንግል እኮ ያለ አባት ነው የወለደችው እንዴት አታለቅስ አንዲት ሴት ከባሏ ወልዳ ባልዮ ቢሞትና ብታሳድግ ያለ አባት ያሳደግኩት ልጅ ይተላለች እንጂ ያለ አባት ይወለድኩት አትልም ድንግል እኮ ያለ አባት ያሳደግኩት አይደለም ያለችው ያለ አባት ይወለድኩት ልጅ ነው በአለም ላይ እንዲህ ያለች ሴት የለችም እንዴት ማሙን ተቻለው ሌላ ማንንም አገይታ ከአለም ላይ እሷ ናት እናቱ ጠረኑን የሚያቀው እሷ ነው ያሳደገችው ጡት ያጠባችው እንደ ልጅ አጥባ ሰማ ያሳደገችው እሱ ነው ድንግል ማርያም ለምን አታለቅስ አባ ሕርያቆስ የተናገረው ታላቃለ እንዲህ ይላል ስለተወዳጅ ልጇ ለምን አታለቅስ በድንግልና ስለጸነሰችው ልጇ ድንግል ማርያም ለምን አታለቅስ ዘጠኝ ወር ከአምስት ቀን ከማህፀኗ ስለወሰነችው ልጇ ድንግል ማርያም ለምን አታለቅስ የድንግልና ጡት ወተት ስለጠባችው ልጇ ድንግል ማርያም ለምን አታለቅስ በስደት በረሃ በረሃ ተጉዛ በምድረ በረሃ ስለተንከራተተችው ልጇ ለምን አታለቅስ ራሄል ስለ ልጆቿ የምታለቅስ ከሆነች ድንግል ማርያም ለምን አታለቅስ ስለተሰደደችው ልጇ ለምን አታለቅስ መቃብራቸውን ስላላየችው ልጆቿ ራሄል የምታለቅስ ከሆነ ድንግል ማርያም የታተመ የልጇን መቃብር እያየች ለምን አታለቅስ 12ቱ ነገድ አባት ሽማግሌው ያዕቆብ ለልጁ ያዕቆብ ያለቀሰው ለቅሶ ዛሬም አዲስ ሆኖ ተገኘ ያዕቆብ ልጅ ዮሴፍን ወንድሞቹ ሲያስሩት አላየም ድንግል ማርያም ልጇ በመስቀል ላይ ተቸንክሮ ግን አይታዋለች ያዕቆብ ወንድሞቹ በጉድጓድ ሲጥሉት አላየም ድንግል ማርያም ግን በአይሁድ አደባባይ ልጇን ተሰቅሎ አይታዋለች ያዕቆብ ዮሴፍን ልብሱን ገፎ ሲሸጡት አላየም ድንግል ማርያም ግን ይሁዳ በ30 ብር ሲሸጡ አይታዋለች ያዕቆብ ልጁ ደም ሳይሆን የበግ ደም አይቶ ነው ያለቀሰው መለኮት የተዋሃደ ክርስቶስን ደም ግን ድንግል በመታለቅስ ጭንጫ ላይ ፈሰሰ ድንግል ማርያም ለምን አታለቅስ ታላቁ አባት አባ ሕርያቆስ የተናገረው ነው ለምን አታለቅስ ያለ አባት ወልዳ ያለ አባት አሳድጋ ከጉያ ያልተለየን ክርስቶስ ለምን አታለቅስ ታቃላችሁ ጌታ ሲወለድ ከ
ከላይ ሆና ወደ ታች አየችው ሲወለድ በቅፏ ላይ ሲሰቀል ደሞ እሱ ከላይ ሆኖ እሷን ከታች አያት እንደ እናትነት እሷ ይዛው እሷ አይተ ከላይ ሆና ያያየችው ፍቅሩን ተሳሳለት ነበር አሁን ግን እሱ ከላይ ሆነ በመስቀል ላይ እሷ ከታች ሆነች ለዘላለም ከሱ በታች ሆና እሱ ከሷ በላይ ሆኖ ይኖራሉ አሁን አንድ ጥያቄ ልጠይቃችሁ ነው ከኔ ጋር ናችሁ ክርስቶስ የተሰቀለው ዛሬ እኛ ምናመልከው መስቀል ዛሬ ነገ ላይ ክርስቶስ መስቀልን ተሰቀለ ብለን ምናመልከው አርብ ላይ በግራ የተሰቀለውንም አይደለም በቀኝ የተሰቀለውን ወንበዴ አይደለም ከመሃል የተሰቀለውን ክርስቶስን ምናምነው ኦርቶዶክሳዊት የሆነች ቤተክርስቲያናችን በዕለተ ዓርብ ለክርስቶስ ሞቱንና ስቅለቱን ያሰበች እምትሰግደው ከግራና ከቀኝ ወንበዴውን ብላ ሳይሆን መሃል ላይ ያለው ነው መሃል ላይ እንዳለ ያለው ክርስቶስ መሆኑን በምን እናረጋግጣለን ከተባለ ማረጋገጃ ልስታችሁ በሁለት ወንበዴዎች አጠገብ እናቶቻቸው አልቆሙላቸው ለምን ወንበዴ ስለነበሩ ወንበዴ አጠገብ እናቱም እንኳን ክርስቶስም ዘመዱም አይቆሙ ለመሃል ላለው ብቻ ነው እናቱ የቆመችለት አንደኛው ይሄ ነው ሁለተኛ የክርስቶስ መስቀል መሆኑን ምታረጋግጡት ከታች እናቱ አለች እሱ ብቻ አይደለም ከታች ከእናቱ አጠገብ ደግሞ ማን አለ መሰላችሁ ሁሌ ዮሐንስ አለ ለዚህ ሁለተኛ ማን እንዳለ አረጋግጣችሁ ይሄ የክርስቶስ መስቀል እንደሆነ አረጋግጥ መጽሐፍ ቅዱስ ነው የሚላችሁ የክርስቶስ መስቀል ካልሆነ ግን ከታች እናቱ ከሌለች ባዶን የተሰቀለ ሰው ካያችሁ እሱ ክርስቶስ አይደለም ለምን ወይ ወንበዴው በግራ ያለው ነው ወይ በቀኝ ያለው ነው እኛ ምናመልከው ኦርቶዶክስ ተዋህዶ ምታመልከው ክርስቶስ ከታች ሁሌ ማን አለች መልሱልኝ ማን አለች ድንግል ማርያም አለች እናቱም የሌለችበት ቅዱሳንም የሌሉበት ጻድቃንም የሌሉበት መላእክትም የሌሉበት መነኮሳትም የሌሉበት ነቢያት ሐዋርያትም የሌሉበት አቦም የሌሉበት ካህናት የሌሉበት ዲያቆናት የሌሉበት ምእመናን የሌሉበት ክርስቶስ ይሄ ክርስቶስ አይደለም ወይ በግራ የተሰቀለው ፈያታይ ዘጸጋም ነው ወይ በቀኝ የተሰቀለው ፈያታይ ዘየማን ነው እኛ ምናቀው ክርስቶስ ከታች እናቱ አለች ይሄ መጽሐፍ ቅዱስ ነው የሚለን ወንበዴው አጠገብ እናቱ አልቆመችም ድንግል ማርያም ለምን አጣለቀሳለ ድንግል ማርያም ላይ እንደደረሰማ ማንንም አልደረሰበትም ለዚህ ነው አባ ሕርያቆስ ድንግል ማርያም ለምን አጣለቀስ ክርስቶስስ አምላክ ነው ወዶ ፈቅዶ በፈቃዱ ሊሞት መጥቷል የሷን ሀዘን ግን የሚስተካከል የለም ሰውነቱ አስኪጠቆር ሰውነቱ አስኪዝል እንዋ እንደ ውሃ ፈሳሽ ይፈስ ነበር ዮሐንስም ሊያረጋጋት ሞከረ እሱ ግን አልተቻለውም ይላል ለዚህ እኮ ነው ያዕቆብ ዘሱሩቅ ብሏል ምን ብለ ያረጋጋት ብሏል ይከብዳል እኮ አይደል ማረጋጋት ምን ብለ ያረጋጋት እንዴትስ በሚል ቋንቋ አጽናናት በጣም ተደንቆ ነው ይሄን ያለው ድንግል ማርያም ለምን አታለቅስ ወንድምህቶቼ ቤተክርስቲያን ዛሬ ለምን አታለቅስ ክርስቶስ ድጋሚ አይሰቀል እንጂ ዛሬ ልጆቿ እየታረዱ ልጆቿ እየተገረፉ ምንም ባላጠፉት መስቀልን ስላሉ ብቻ ሰውነታቸው እየተገረፈ እየተዘለዘለ ዳግም የሐዋርያት መከራ ሲደርስባቸው ቤተክርስቲያን ለምን አታዘን? ዛሬ ቤተክርስቲያን መከራ ደረሰባት ሲባል ምንድነው እንዲያደነደነን? ለቤተክርስቲያን መቆርቆር ለቤተክርስቲያን መሞት የቤተክርስቲያን መም እንዳያመን ያደረገ ምንድነው? ዛሬ ቤተክርስቲያን ስደት ላይ ናት። ቤተክርስቲያን ለቅሶ ላይ ናት። ቤተክርስቲያን ፈተና ውስጥ ናት። ዛሬ ቤተክርስቲያን ስቅለትን የምታከብረው ልጆቿ እየተሰቀሉ ነው። የጌታን ግርፋት የምታከብረው ካህናቶቿ እየተገረፉ ነው። ዛሬ አይኑን አስረው የገረፉት የመጡት ክርስቶስ ዛሬም አይናቸው የታሰረ መብቷ የተገፈፈ ቅድስት ቤተክርስቲያን ናት። ለምን አታለቅስ ቤተክርስቲያን? ዳግም እየተሰቀለች ዳግም መከራ እየደረሰባት ገላ ላይ ገላጋይ በሌለው ድፍረት ቤተክርስቲያን ስትሰቀል ለምን አታለቅስ? ተቆጥሮ ማያልቅ የመመኗ ሞት ተቆጥሮ ማያልቅ ቤተክርስቲያኗ ቃጠሎ ለምን አታለቅስ? ለምን አታነባ? የሚገርማችሁ ነገር ግን ምንም ቤተክርስቲያን መከራ ቢኖርባት ምንም ህማም ቢኖርባት ጾም የምትፈቱት መቼ ነው? መልሱልኝ። ይቅርታ እንግዲህ ስላነሳውባችሁ ጾም የምትፈቱት መቼ ነው? ይሄማ ይረሳችሁም ቶሎ ተመለሳላችሁ። መቼ ነው? መልሱልኝ። እሁድ ቤተክርስቲያንም እስከ ዓርብ እስከ ዓርብ መከራ ያድርሱ እስከ ዓርብ ህማሟን ያብዙ
እስከ አርብ መቅደሷን ያቃጠሉ ይፈትኗት ይበርብሯት እሁድ ሲመጣ ግን ትንሳኤዋ ነው እሁድ ሲመጣ ትንሳኤዋ ሲቀርብ ግን ማንንም በሷ ፊት መቆም አይችልም የሚገርማችሁ እስከ አርብ ያሰቃዩት ክርስቶስ ቅዳሜና እሁድ ላይ ግን መምጣት አልቻለም ያ የአይሁዳውያን እብሪት የይሁዳ ተንኮል የቀያፋ ሴራ እሁድ ቀን መስራት አልቻለም ክርስቶስ ከሁሉም ከፍ ብሎ ተነስተዋል ቤተክርስቲያንም ሁሌም ከፍ ያለች ነች ወደፊትም ተነሳለች ገዳዮቿ እንቀብራናለን ያሉ በሷ ላይ የዛቱ ልጆቿን ያረዱ በቅዱሳን ላይ ተሳለቁ ርስቷን ወርስዳለው ብሎ ሁሉ የገፋ እነሱ ከመቃብር ወርደው እሷ ግን ከሁሉም ልዕልቶና ከሁሉ በላይ ትታያለች እግዚአብሔር የቤተክርስቲያንን የምእመናን የሁላችንንም ትንሳኤ ያሳየን በዓሉን የሰላም የፍቅር ያድርግልን ጾሙን በሰላም እንዳስጀምረ በሰላም ያስፈጽመን እግዚአብሔር ይስጥልኝ Nicodemus kvore Nicodemus Nicodemus kvore Leton beberha Mimar